ሰላም ሰላም ቤተሰቦቼ እንዴት ናችሁ? ሰላም ነው? እኔ ሎል እግዚአብሔር ይመስገን በጣም በጣም ደህና ነኝ። ዛሬስኪ እኛም እንዳግሚቲ የእናቶችን ቀን በዚህ መልኩ አክብረን ነበር። በመጣኑ ቀን ጨብ አድርጌ ለእናንተ ላሳያችሁ ብዬ ነው የመጣሁት። እንግዲህ እናቶች ክብር ሊገባቸው ይገባል። በተለይ የሀገራችን የኢትዮጵያ እናቶች በጀርባቸው ተሸክመው በትከሻቸው ህፃን ልጅ አዝለው በቃ በጣም ብዙ ውጣ ውረድን እያሳለፉ ያሳደጉ እናቶች ስለሆኑ አንድ ቀን ብቻ በቂ አይደለም። እንደው ለማሰብ ያክል መኖሩ ጥሩ ነገር ነው እንጂ እናቶች ሁሌም ሊከበሩ ሁሌም ሊታሰቡ ምስጋና ሊገባቸው ይገባል። እኛማችን በማሰብ በቤታችን እንዳቅማችን በመጠኑ ባለቤቴን እንግዲህ እንኳን አደረሰሽ ለማለት ትንሽ ነገር አዘጋጅቻላችሁን በዚህ መልኩ እናሳልፍ። እስኪ አይት አድርጉልን ይመቻችሁ። ሁላችሁም በልጆቼ በጣም ደስተኛ ነኝ እንደናትነቴ እንደባለ ጋር ደግሞ በባሌ በጣም ደስተኛ ነኝ በጣም ወጣለው በጣም አፈቅራለው አይኔ በጣም ማመሰግነው እንደዚህ ያስቦ እንደዚህ የሚያዘጋጅባል ቀላል አይደለም እና ከልብ ነው ማመሰግነው በዚህ ሰዓት ላይው ትንሽ ከባድ ስለሆነ ከልብ አመሰግናለሁ በጣም አከብራለሁ በጣም አፈቅራለሁ በድጋሚ ሁን እየረበሽ ነው እና በጣም ደስተኛ ነኝ ሁላችሁ
ለሰው ማስተላልፈው መልእክት ቢኖርም እናትንም እህትንም ሚስትንም ሪስፔክት ማድረግ ያው እንግዲህ ከዚህ ነው የሚጀምረው። እኔም እንግዲህ በጣም ትንሽ ብትሆን ላንቺ ያንስብሻል። በጣም እንደምመጥ ሚስት እንደናትም እንደእህትም እና እነዚህን የመሳሰሉ ሁለት ልጆች የሰጠሽኝ እግዚአብሔር ስጦታ ስለሆንሽ እንኳን አደረሰሽ ብያለሁ። ብታንስም እንግዲህ ዋናው ሀሳቡ ስለሆነ ይህንን ነገር አዘጋጅቻለሁ። እንኳን እንግዲህ ለእናቶች ቀን በሰላም በፍቅር አደረሰን። ይህንን መጥፎ በሽታ ደግሞ እንግዲህ እግዚአብሔር አጥፍቶልን በሰላም እንግዲህ በሰላም ወጥተን በሰላም ለመግባት ልጆቻችንንም እኛንም በሰላም እንጠብቀን እግዚአብሔር ሁሌም ከኛ ጋር ጠባቂ መላእክትን ይላክልን። አገራችንን ሰላም ያደርግልን። ይህን መጥፎ በሽታ ያጥፋልን። በዓለም ላይ ሁሉም ሰው ልጆች በደስታ ወጥተው የሚባረኩባትን ጊዜ ያምጣልን። ሁላችሁም በዓለም ላይ የምትገኙ በሙሉ እናቶች እንኳን አደረሳችሁ እላለሁኝ። ባሌን በድጋሚ ከልብ አመሰግናለሁ። ሁላችሁንም ወዳችኋለሁ። አንድ ፎቶ እንነሳ እንደዚህ ብለን Yes. Yeah, right there, two cameras. Yes. You're happy? That's all. That's all. You're happy, happy. Happy. Yes. We love it. Mm-hmm. Yes. We love it. Yes, we love we it. We love it. Yeah, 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 yeah. Happy Mother's Day. Oh, mommy. Happy Mother's Day. Oh, mommy. Happy Mother's Day to mommy. Happy Mother's Day to you. Happy Mother's Day to mommy. You go listen. እሺ ቤተሰቦቼ፣ ቪዲዮውን ወደዳችሁት? ቪዲዮውን ከወደዳችሁት ላይክ፣ ሼር፣ ኮሜንት አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ደግሞ ሰብስክራይብ ማድረግ አትርሱ። በሌላ ተመሳሳይ ቪዲዮ እስከምንገናኝ
ወዳችኋለሁ ቤተሰቦቼ ባይ ባይ